ሰላም ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዛ እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን ዛሬ እንግዲህ ጭንቀትን ለማስወገድ የሚረዱ ሰባት የዓለማችን ምርጥ ምግቦችን ይጀላችሁ ቀርብ ያለው እነዚህም ምግቦች በቀላሉ ማንኛውም ሰው በቤቱ የሚያገኛቸውና በቀላሉ ዋጋ የሚገኙ የምግብ አይነቶች ናቸው በተለይ ብዙዎችን በአሁን ሰዓት ላይ በዓለማችን በጣም በርካታ ሰዎችን በጭንቀት ተወጠረው ጭንቀት እያሰቃያቸው ይገኛል ከጭንቀት ስለመላቀቅ የሚረዱ ምግቦች አሉ በተለይ አንዳንዱ ጭንቀት ደግሞ ምግብም አላስበላይ የሚል ስለሆነ እነዚህን ጭንቀትን ለማስወገድ የሚረዱ ምግቦችን ብንመገብ ትንሽ ረፍት ሊሰጡን ይችላሉ ማለት ነው ይህን መረጃ ያወጣው ዩሮ ኒውስ የተሰኘው የስነ ምግብ ባለሙያዎችን አነጋግሮ ነው በዓለማችን ጭንቀትን ለማስወገድ የሚረዱ የምግብ አይነቶች ብሎ ያቀረባቸው ማለት ነው እንቁላል ከፕሮቲን ይዘቱ ባለፈ ቫይታሚን ቢ ንጥረ ነገሩ ጥሩና የእረፍት ስሜት እንዲሰማን ያደርጋል በሚል በዋነኛነት እንቁላል ተጠቅሷል ማለት ነው በቫይታሚን ሲ ና ፖታሽም ንጥረ ነገሮች የበለጸገው ስኳር ድንችም ጭንቀቶችን እንዲቀንስ ከሚረዱ ምግብ አይነቶች መካከል ነው ተብሏል ህይወት በብዙ ምክንያቶች አንዴ ለጭንቀት አንድ ለደስታ እና ሌሎችም የህይወት ገጽታዎችን ትዳርገናለች ዩሮኒውስ የስነ ምግብ ባለሙያዎችን አነጋግሮ ባለማችን ጭንቀትን ለማስወገድ የሚረዱ የምግብ አይነቶችን እንደሚከተለው አስነብቧል እንግዲህ የመጀመሪያው ጭንቀትን ለማስወገድ ይረዳል የተባለው ምግብ ጎመን ጎመንና ይህን በመጠቀም የሚሰሩ ምግቦች ናቸው ጥቅል ጎመን ለሰውነታችን ጠቃሚ የሆኑ ባክቴሪያዎችን። ቫይታሚን እና ማዕድናትን በመያዝ ጥሩ የምግብ አይነት እንደሆነ ተገልጿል ጥቅል ልጎመን ማለት ነው በተለይም በጭንቀት ምክንያት ምግብ የመመገብ ፍላጎት ላጡ ሰዎች እንዲሁም ከሆድ እቅዴ የሰውነት ክፍሎች ጋር ህመም ላለባቸው ሰዎች ጥቅል ጎመን ፍቱን መድሃኒት ነው ተብሏል ለሆድ ህመምና አንጀት ጤንነት ጥሩ ነውም ተብሏል እንግዲህ ጥቅል ጎመን ሁላችንም በየቤታችን የምናገኘው የምግብ አይነት ነው ማለት ነው ስለዚህ ሁላችንም በቀላሉ ዋጋ የምናገኘው ስለሆነ በቀላሉ የስተን መመገብ የምንችለው ስለሆነ አሪፍ የሆነ መፍትሄ ነው ጥቅል ጎመን ማለት ነው ሌላኛው ጭንቀትን ለማስወገድ ይረዳል የተባለው የምግብ አይነት እንቁላል ነው እንቁላል እንግዲህ ከፕሮቲን ይዘቱ ባለፈ ቫይታሚን ቢ የተሰኘ ንጥረ ነገሩ ጥሩና የእረፍት ስሜት እንዲሰማን ያደርጋል በሚል በዋነኛነት ተጠቅሰዋል እንቁላል ማለት ነው በተለይም በቫይታሚን ቢ ውስጥ የሚገኘው ንጥረ ነገሩ የነርቭና የአእምሮ ህዋሳት የተሳካ ተግባር እንዲፈጥሩ ያግዛልም ተብሏል እንቁላል እንግዲህ በተለይ በቫይታሚን ቢ ወይም የሚገኘው ንጥረ ነገሩ የነርቭና የአእምሮ ህዋሳት የተሳካ ተግባራቸውን እንዲፈጥሩ በዋነኛነት እንቁላል ያግዛል ተብሏል ስለዚህ እንቁላልም እንደሚታወቀው ሁላችንም በየቤታችን በቀላሉ ልናገኘው የምንችለው የምግብ አይነት ስለሆነ በቀላሉ ገዝተን እንቁላልን በምንመገብ ከጭንቀታችን የተወሰነ የረፍት ስሜት እንዲሰማን ያደርገናል ማለት ነው ሌላው እንግዲህ የባቄላሸትን ከሌሎች አረንጓዴ ቅጠላ ቅጠሎች ጋር በመቀላቀል መስራትና መመገብ ሌላኛው ሰዎችን ከጭንቀት ይገላግላል የተባለ የምግብ አይነት ሲሆን ይህ ምግብ የምግብ ውህዶችን በማቀላጠፍ እና የአንጀት ድርቀትን በማስወገድ እንደሚጠቅም ተገልጿል ማለት ነው እንግዲህ የባቄላ እሸትም በተለይ በገበያ ቦታ ብንሄድ አንዳንድ ጊዜ ወቅት ቢኖረውም ነገር ግን በየቦታው ላይ በገበያ ላይ እናገኘዋለን የባቄላ እሸትን ማለት ነው ይህንን የባቄላ እሸት ከሌሎች አረንጓዴ ቅጠላ ቅጠሎች ጋር በመቀላቀል መስራት እና መመገብ ሌላው እንግዲህ ሰዎችን ከጭንቀት ይገላገላል የተባለ የምግብ አይነት ሲሆን ይህ ምግብ የምግብ ውህደትን በማቀላጠፍ ና የአንጀት ድርቀትን በማስወገድ እንደሚጠቅም ተገልጸዋል ማለት ነው የባቄላ እሸት በአሚኖ አሲድ የበለጸጉ ምግቦች የሰዎችን በሽታ የመከላከል አቅም በማሳደግ ሌላኛው ሰዎችን ከጭንቀት መከላከያ ምግብ እንደሆኑ ባለሙያዎች የገለጹ ሲሆን ሌሎቹ አሳና ጥራጥሬዎችን ለዚህ ጥሩ ምሳሌ ይሆናሉ ተብሏል አሳና ጥራጥሬዎች መመገብ ለዚህም ጥሩ ምሳሌ ናቸው ተብሏል ሌላው ሰሊጥ እና ከሰሊጥ ጋር ተቀላቅለው የሚሰሩ የምግብ አይነቶች በተለይ ለታዳጊዎች ልጆች መመገብ የተዝናና አእምሮና ና ስራዎችን በንቃት እንዲሰሩ በማድረግ እና በሽታን የመከላከል አቅማቸውን በማሳደግ ጥሩ የምግብ ይዘት መሆኑ ተጠቅሰዋል ይህ እንግዲህ ሰሊጥ ነው ሰሊጥ ሁላችንም እንግዲህ እነዚህ እስካሁን ከጠቀስኳቸው ሁሉም በቀላሉ በየቤቱ የሚገኙ የምግብ አይነቶች ናቸው ሌላኛው አሁን የጠቀስኩላችሁ ደግሞ ሰሊጥ ነው ሰሊጥ እና ከሰሊጥ ጋር ተቀላቅለው የሚሰሩ የምግብ አይነቶች በተለይ ለታዳጊ ልጆች መመገብ የተዝናና አምሮ እንዲኖራቸው ስራዎችን በንቃት እንዲሰሩ በማድረግ በሽታን የመከላከል አቅማቸውን በማሳደግ እንዲሁም ጥሩ የምግብ ይዘት መሆኑ ተጠቅሰዋል ማለት ነው ሰሊጥ ማለት ነው ስለዚህ በቀላሉ ሰሊጥን ማግኝተን ገስተን መጠቀም እንችላለን ማለት ነው ስኳር ድንች ሌላው ሰዎችን ከጭንቀት ይታደጋል የተባለ ምግብ ሲሆን በካርቦ ሃይድሬት ንጥረ ነገር የበለጸገ መሆኑ ደም ግፊትና ኮሎስትሮል ጋር በተያዘ ጭንቀት ለሚሰማቸው ሰዎች ጥሩ ምግብ ነው ተብሏል እንግዲህ ስኳር ድንች በተለይ ከሁሉም እስካሁን ከጠቀስኳቸው የምግብ ዝርዝሮች መካከል ስኳር ድንች ደግሞ በቀላሉ በየቤታችን የምናገኘው የምግብ አይነት ነው በየቤታችን ባይኖርም በአካባቢያችን ማታ ላይ በተለይ ማታ ማታ በየቦታው ይሸጣል ስኳር ድንች እና እሱን ስኳር ድንችን እንደዚሁም የጭንቀትን ይታደጋል የተባለ በዋነኛነት ምግብ ነው ማለት ነው ይህም ምግብ በካርቦሀይድሬት ጥረ ነገር የበለጸገ ስለሆነ ደም ግፊት እና ኮሌስትሮል ጋር በተያዘ ጭንቀት ለሚሰማቸው ሰዎች ጥሩ ምግብ ነው ተብሏል ስለዚህ ይሄ ጥናት በጣም ቀላል አይደለም በተለያዩ ዶክተሮችን አነጋግረው የጤና ባለሙያዎችን አነጋግረው የተገኘ ግኝት ስለሆነ ተጠቀሙበት ማለት ነው ቫይታሚን ሲ ና ፖታሽም ንጥረ ነገሮች የበለጸገው ስኳር ድንች ጭንቀትን እንዲቀንሱ ከሚረዱ ምግቦች አይነቶች መካከል ዋነኛው ነው ተብሏል ተገልጸዋል ይለናል መረጃው ማለት ነው ሰውነታችን የካንሰር አምጪ ህዋሳትን በቀላሉ እንዲከላከል አቅም በመሆን እርጅናን ይከላከላል ከሚባሉ ምግቦች መካከል አንዱ የሆነው እንጆሪ ደግሞ ሌላኛው የሰውነት ጭንቀት ይቀንሳል ተብሏል ስለዚህ ሌላኛው ምግብ ደግሞ ሰውነታችን የካንሰር አምጪ ህዋሳትን በቀላሉ እንዲከላከል አቅም በመሆን እንደዚሁም እርጅናን በመከላከል በዋነኛነት የሚጠቀሰው እንጆሪ የተሰኘው ምግብ ነው ይህም የሰውነትን ጭንቀት ዋነኛነት ይቀንሳል ተብሏል ስለዚህ እነዚህ የጠቀስዋቸውን ምግቦች ብንመገብ ጭንቀታችንን ያቀልሉናል ማለት ነው ወይም ጭንቀት በሚሰማን ጊዜ እነዚህን ምግቦች አዘውተን ብንመገባቸው ከጭንቀታችን የረፍት ስሜት ይሰጡናል ማለት ነው እንግዲህ ይህን መረጃ ያወጣው ዩሮ ኒውስ የተባለው የስነ ምግብ ባለሙያዎችን አነጋግሮ በዓለማችን ያሉ የስነ ምግብ ባለሙያዎችን በማነጋገር ጭንቀትን ለማስወገድ የሚረዱ የምግብ አይነቶች ብሎ እነዚህን ሰባት ምርጥ ያለማችን ምግቦች አቅርቦልናል እንግዲህ ጓደኞቼ ይህን ይመስላል በቀጣይ የተለያዩ የጤና መረጃዎችን እንዲያደርሳችሁ ሰብስክራይብ ላይ ካደርጉ በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ